ሰላም እንደምን አላችሁ ወደ የጥለት አካዳሚ ቤተሰቦች ዛሬ ተከታዩን የታይትሬሽን ርዕስ ይዤ ተመልሻለሁኝ። ዛሬ ደግሞ የምናያቸው ምንድነው አሲድ ኤንድ ቤዝ ታይትሬሽን ነው። ከዛ በፊት ግን ምንድነው ሶስት አይነት ታይትሬሽኖች አሉ። አንደኛው አሲድ ቤዝ ታይትሬሽን ወይም ኒውትራላይዜሽን ታይትሬሽን የምንለው ነው። ሁለተኛው ደግሞ አርጀንቲዮሜትሪክ ታይትሬሽን አሊያም ደግሞ ፕሪሲፒቴሽን ታይትሬሽን የምንለው ነው። ሶስተኛው ሪዶክስ ሪአክሽን ታይትሬሽን የምንለው በሪዶክስ ሪአክሽን ታይትሬሽን የምናየው ነው። ለዛሬ ደግሞ አሲድ ቤዝ ታይትሬሽን የምናይ ይሆናል። እንቀጥላለን። የጥለት አካዳሚ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ሼር ኤንድ ላይክ በማድረግ ደግሞ ለወዳጅ ዘመዳችሁ ማጋራት ትችላላችሁ ማለት ነው። ኒውትራላይዜሽን ሪአክሽን ኤንድ ታይትሬሽን So what's neutralization? By it means neutralization ስንል ምንድነው? ኒውትራል የሆነ ምን ሲሆን ነው ኒውትራል የሚሆነው? that means pH 7 ላይ ሲሆን ኒውትራላይዜሽን ተካሄደ እንላለን ማለት ነው። እንዴት ነው pHን ዲቴክት የምናደርገው የምናየው ይሆናል። strong base with a strong acid ሲቀላቀሉ acid plus base which is equal to salt and water ይሰጠናል። አሁን hydrochloric acid is strong acid with sodium hydroxide is a strong base completely dissociate አድርጎ እዚህ ጋር እንደምታዩት ምልክቱ completely dissociate አድርጎ ሶዲየም ክሎራይድ የሚባል ሳልት እና ዋተር ይሰጠናል ማለት ነው። አሁን ሁለቱም at equal amount of mole ወይም concentration ሲሆን pH 7 ይመጣል። that is neutral። በዚህ ምክንያት pH 7 ስለሚመጣ neutralization reaction ተካሄደ አሊያም ደግሞ neutralization titration ይባላል ማለት ነው። neutral solution results only if the acid and base are mixed in the mole ratio specified in the balanced equation ልክ ባላንስድ ኢኩዌሽኑ ላይ እንደምታዩት ተመሳሳይ የሞል ኮንሰንትሬሽን ወይም ሞል ሬሽዮ ካላቸው ብቻ ነው pH 7 ላይ ሊመጣ የሚችል ማለት ነው። ታይትሬሽን ምንድነው? ባለፈው አንድ ቪዲዮ ለቀን ነበር። what's titration? Titration is a lab technique used to determine the unknown concentration of an acid or base using neutralization reaction ያ ማለት ምንድነው? the addition of unknown concentration of a solution to the unknown concentration of a solution until the reaction is completed reaction complete እስከሚያደርግ ቮሊዩሙም የሚታወቅ ኮንሰንትሬሽኑ የሚታወቅ ሶሉሽን ወደ ቮሊዩሙን ብቻ የምናውቀውና ኮንሰንትሬሽኑ የማናውቀው እንትን ላይ መጨመር ማለት ነው። ለምሳሌ እዚህ ኢሜጁ ላይ እንደምታዩት እዚህ ሶሉሽኑ ሶዲየም ሃይድሮክሳይድ ቤዝ ነው። እዚህ እንደምታዩት ናይትሪክ አሲድ ሶሉሽን አለ። የሶዲየም ሃይድሮክሳይዱ ቮሊዩሙ እዚህ ጋር ነው፣ ኮንሰንትሬሽኑም እናውቀዋለን ማለት ነው። በት የናይትሪክ አሲድ ግን ቮሊዩሙን የምናውቀው ይሆንና ቮሊዩሙን የምናውቀውና ኮንሰንትሬሽኑን አናውቀውም። በውስጣቸው ምን አለ? የሶዲየም ሃይድሮክሳይድ ሶሉሽን ውስጥ ሶዲየም አዮን አለ፣ OH አዮን አለ። እዚህ ጋር ናይትሪክ አሲድ ላይ ደግሞ ሃይድሮጅን አዮን አለ፣ ናይትሬት አዮን አለ። ዜን ሪአክት ሲያደርጉ ሶዲየሙ ከናይትሬት አዮኑ ጋር ይጣመርና ሶዲየም ናይትሬት ይሰጠናል ማለት ነው። እንደገና OH አዮኑ ከሃይድሮጅን አዮኑ ይጣመርና ውሃ የሚባል ይሰጠናል። ስለዚህ ይሄ ሳልት ነው፣ ይሄኛው ደግሞ ዋተር ነው ማለት ነው። ሶ ታይትሬሽን ሴታፑ እንደምታዩት ይመስላል። እዚህ ጋር ቢውሬት አለ። ቢውሬት የምንለው ቮሊዩሙን ዲቴክት የሚያደርግልን ማለት ነው። ታይትራንት ወይም ደግሞ ታይትራንት ማለት is a reagent ነው። that's a reagent used to titration ልናደርግበት የምንችል is a reagent ይባላል። በሌላ አማርኛ reagent ማለት እንችላለን which used to for titration that's why a substance that can react with the analyte ማለት እንችላለን። a substance which used to react with the analyte is titrant and analyte የምንለው ወይም ደግሞ titrant የምንለው titrant የምንለው unknown concentration of a solution የምንለው አሁን ይህን concentration አናውቀውም but the titrant one ወይም the reagent one is known concentration. Here is the definition of titrant: an acid or base which is known concentration
but the analyzed solution being is analyzed ነው አናላይዝ የምናደርገው ፓርቲዝ አናላይት ወይም ታይትራንት ይባላል ቢውሬቱ the glass were used to deliver ታይትራንቱን ዴሊቨር የምናደርግበት መንገድ that's ቢውሬት ይባላል ማለት ነው እዚህ ጋር ኮርኳን እንደምታያት ቫልቭ ነች ቫልቫን ክፍት ያደረግን ከለር ቼንጅ እስከሚያመጣ ድረስ እዚህ ጋር ከለር ቼንጅ እስከሚያመጣ ድረስ የታይትራንቱን ቮሊዩም እየመዘገብን እንሄዳለን ዜን ከለር ከሰጠን በኋላ ቫልቫን እንዘጋና የቮሊዩም ዲፈረንሱን ካልኩሌት አድርገን ከዛ በዳይሉሽን ፋክተር ኮንሰንትሬሽን ማወቅ እንችላለን ማለት ነው for example if you had an acid of unknown concentration you would add a base to it until the acid had been neutralized አሁን ያልታወቀ አሲድ ኮንሰንትሬሽን ቢሰጠን ምንድነው የምናደርገው መጀመሪያ ላይ ቮሊዩሙን ብቻ እንወስድና ኮንሰንትሬሽን ለመወሰን ግን ኮንሰንትሬሽኑም ቮሊዩሙንም የምናውቀው የቤዝ እንወስድና ከዛ ኢንዲኬተር ወስደን ከለር ቼንጅ እስከሚያመጣ ወይም ኒውትራላይዝ አድርጎ pH 7 እስከሚመጣ ድረስ የቮሊዩም ዲፈረንሱን የመዘገብን ታይትሬት እናደርገዋለን ማለት ነው at the very point that all the acid was gone the amount of base you added would exactly equal amount of acid you started with አሁን ኒውትራላይዝ አደረገ ብለን ለመናገር ሞል ኦፍ አሲድ which is equal to ሞል ኦፍ ቤዝ መሆን አለበት ወይም ባላንስድ ኢኩዌሽን ወይም ሪአክሽን መፈጠር አለበት ከዛ ምን ብለን መናገር እንችላለን the reaction is neutralization reaction ማለት እንችላለን ማለት ነው ኢኩዌሽኑ እዚህ እንደምታዩት ነው አሁን የኒውትራላይዜሽን ሪአክሽን ኢኩዌሽን ወይ ሞሉን ካልኩሌት የምናደርገው here MAVA which is equal to MBVB ወይም በሌላ ደግሞ C1V1 which is equal to C2V2 ይሄ ሞል በሚለው ነው የቀረሰው here is acidity molarity of acid ነው ግን here concentration of acid times volume of acid which is equal to concentration of base times volume of base የዚህን ዲፈረንስ አውቀን ኦቨር አድርገን የማናውቀው ነገር ኮንሰንትሬሽኑን ማወቅ እንችላለን ማለት ነው volumes can be any unit as long as they are the same on both ሁለቱም ቦስ በቤዙም በአሲዱም በኩል ተመሳሳይ የሆነ ዩኒት መውሰድ እንችላለን ማለት ነው example of titration problem here is example if 5 mole of 5 milliliter of 1 mole of sodium hydroxide was used to titrate 10 milliliter of nitric acid what is the concentration of nitric acid ነው አሁን እዚህ ጋር ጊቭኑ የቤዙ ወይም የሶዲየም ሃይድሮክሳይዱ ቮሊዩም ተሰጥቶናል ኮንሰንትሬሽኑም ተሰጥቶናል የአሲዱ ወይም ናይትሪክ አሲዱ ግን ቮሊዩም ብቻ የተሰጠን ኮንሰንትሬሽኑን ፈልጉን የተባን ስለዚህ ኮንሰንትሬሽን ኦፍ አሲድ አልተሰጠንም ቮሊዩም ኦፍ አሲድ ተሰጥቶናል እዚህ ጋር ግን ኮንሰንትሬሽን ኦፍ ቤዝ እና ቮሊዩም ኦፍ ቤዝ ተሰጥቶናል ስለዚህ ቀደም ባየነው ማለት ነው mole of acid times volume of acid which is equal to mole of base times volume of base በሚለው እንወስዳለን ማለት ስለዚህ የምንፈልገው ማለት ነው mole of acid ነው mole of acid which is equal to mole of base times volume of base over ይችኛዋ volume of acid ይሆናል ማለት ነው ከዛ ልክ እዚህ ጋር እንደምታዩት ይባዛል ስንተመጣ 0.5 ሞል ይመጣል ማለት ነው በታይትሬሽን ቮካብላሪ ባለፈው አንድ ቪዲዮአችን ላይ እንደተጠቀስነው ታይትሬሽን ውስጥ ኢኩቫለንት ፖይንት የሚባል አለ ኤንድ ፖይንት የሚባል አለ ስለዚህ ፕሮሰሱ በራሱ ደግሞ ታይትሪሜትሪ ይባላል ታይትሪሜትሪ is a process of measuring the volume of known concentration of a solution to added to react completely to the unknown concentration of a solution equivalence point is a point at which the reaction between the two is completed አሁን reaction complete ነው ወይም neutralization reaction እዚህ ጋር የሚፈጠር ምንልበት point that is an equivalent point the point in which the titration where mole of acid which is equal to mole of base የሚሆንበት the point at which the reaction between the two is completed ብለን ምንናገረው equivalent point ይባላል ለምሳሌ pH 7 የሚመጣበት
ፖይንት ናት ያቺ ኢኩቫለንት ፖይንት። ኢንድ ፖይንት የምንለው ግን አንዳንዴ ከፒኤች ወደ ከሰባት ይዘልና 7.1 ምናምን እያለ ይሄዳል። ዘ ፖይንት አት ዊች ዘ ኢንዲኬተር ቼንጅስ ዘ ከለር ነው። አሁን መጀመሪያ አሲድ እና ቤዙ ሲቀላቀል ከለር ፖይንት ፒኤች 7 የሚመጣው ላይ ኒውትራል ይሆናል። ዛትስ ኢንድ ፖይንት ግን የኢንዲኬተሩን ከለር እየሰጠን ሲሄድ ያቺ ፖይንት ኢንድ ፖይንት ትባላለች። ያቺ ፖይንት ኢንድ ፖይንት ትባላለች። ከዛ በኢኩቫለንት ፖይንቱና በኢንድ ፖይንቱ መካከል ያለችው የቮሊዩም ዲፈረንስ ደግሞ ምን በመባል ትጠራለች? ታይትሬሽን ኤረር ትባላለች። ታይትሬሽን ኤረር ዘ ቮሊዩም ዲፈረንስ ቢትዊን ኢኩቫለንት point and end point is titration error. An indicator is used to determine when the acid has been neutralized in titration. ኢንዲኬተሩ አሲዱ በቤዙ ኒውትራላይዜሽን ታይትሬሽን ሲካሄድ ኢንዲኬት የሚያደርግልን ወይም የሚገልጽልን ማለት ነው። without an indicator it would be impossible to know when the titration should be stopped. ኢንዲኬተር ከሌለን ታይትሬሽኑ ይለቅ አይለቅ ምንም የምናውቀው ነገር የለም ማለት ነው። unless you use the pH meter አሊያ ደግሞ pH meter መጠቀም አለብን ማለት ነው። titration of strong acid with strong base አሁን strong acid with strong base titration አለ። ለምሳሌ ያህል ሶዲየም ሃይድሮክሳይድን ከሃይድሮክሎሪክ አሲድ ጋር ስናጣምረው ኢኩቫለንት ፖይንቱ የሚፈጠረው at pH 7 ላይ ነው ማለት ነው። it should use an indicator ኢንዲኬተሩን እንጨምራለን። ምን አይነት ኢንዲኬተር እንጨምራለን? ብዙ አይነት ኢንዲኬተሮች አሉ። ኢንዲኬተር የምንላቸው ባይ ዘ ወይ አልጠቀስናቸውም እንጂ they are weak organic acids or bases ናቸው። ወይም ዊክ የሆኑ ኦርጋኒክ አሲድ ወይም ኦርጋኒክ ቤዝ ሊሆኑ ይችላሉ። የተለያዩ ኢንዲኬተሮች አሉ፣ በፒኤቻቸው ይለያሉ። ለምሳሌ ብሮሞታይሞል ብሉ እዚህ ጋር እንደምታዩት ፒኤቹ ከ7 አካባቢ ነው። 7.1 አካባቢ ከ7 እስከ 7 ነጥብ ምናምን ይሄዳል። ሌላው ሜታይል ኦሬንጅ አለ። ሜታይል ኦሬንጅ ደግሞ አሁን ለምሳሌ ሜታይል ኦሬንጅ የሚባለው ፒኤቹ ከ3.7 ወደታች እየወረደ ይመጣል። ፌኖፊታሊን የምንለው ደግሞ ወደ 9.6 አካባቢ ወደ ላይ ያለው እስከ 14 ያለውን ፓርቲ ይዛል ማለት ነው። ስለዚህ አሁን በስትሮንግ አሲድ እና ስትሮንግ ቤዝ ታይትሬሽን በምናደርግበት ጊዜ የምንጠቀመው ኢንዲኬተር ማን ይባላል? ብሮሞታይሞል ብሉ። ለምን? ፒኤቹ 7.1 አካባቢ ኢንዲኬት ስለሚያደርግልን ማለት ነው። ስትሮንግ አሲድ ዊዝ ስትሮንግ ታይትሬሽን ይቀጥላል። ዩ ካን ካልኩሌት ዘ ቮሊዩም ኦፍ ቤዝ ኒድድ ቱ ሪች። ይሄ ቅድም ያየነው ካልኩሌሽን ነው። ይሄ C1 V1 which is equal to C2 V2 የታይትሬሽን ኢኩዌሽኑ ነው። there are 3 situations in this you determine pH 3 እዚህ ጋር ዲያግራም ላይ እንደምናየው 3 ሲቹዌሽኖች። አንድ ኢኒሻል ስትሮንግ አሲድ ኮንሰንትሬሽን። ስትሮንግ አሲድ ኮንሰንትሬሽኑ ኢኒሻሊ እዚህ ጋር ምንም ቮሊዩሙ 0 ያለበት የፒኤች መጠን ማለት ነው። ቮሊዩም ፒኤች መጠን ነው። ዜን ኢኩቫለንት ፖይንት ደግሞ አት 7 የሚፈጥርበት ኢኩቫለንት ፖይንት አለ እና ኢንድ ፖይንቱም እዚሁ ላይ ነው የሚያጠቃልለው ማለት ነው። ሶስተኛው ደግሞ ቢፎር ኤንድ አፍተር ኢንድ ፖይንት። አሁን ከኢኩቫለንት ፖይንት ቢፎር እዚህ ጋር ያለውን ፒኤች እንወስዳለን፣ አፍተር ደግሞ እዚህ ጋር ያለውን ፒኤች እንወስዳለን ማለት ነው። ከዛ የእያንዳንዱ የሞል ኦፍ ሃይድሮጅን አዮን ኤንድ የሞል ኦፍ ኦኤች አይሆኑ በዛ ፖይንት ውስጥ በኢንዲኬተሩ ማወቅ የምንችልበት አጋጣሚ ነው። አሁን ደግሞ የምናየው ዊክ አሲድ ከስትሮንግ ቤዝ ጋር እዚህ ጋር እንትን በሉ ማየት ያለባችሁ። ቅድም ስትሮንግ አሲድ ከስትሮንግ ቤዝ ጋር ነው የምንጠቀመው። የኢንዲኬተር ምን አይነት ነው ብለናል? ብሮሞታይሞል ብሉ። ለምን? የፒኤቹ የብሮሞታይሞል ብሉ ፒኤች 7 ላይ ኢንዲኬት ስለሚያደርግልን በዛን ጊዜ አሁን ፌኖፊታሊን ብንጠቀም የፌኖፊታሊን ፒኤች ወደ 9 ስለሆነ ከለሩን አናውቀውም። እስከ 9 እስከሚደርስ ድረስ ታይትሬሽናችን ሊሄድ ነው። ከዛ ኤግዛክት ኮንሰንትሬሽን አናውቀውም ማለት ነው። ሜታይል ኦሬንጅ ብንጠቀም ደግሞ የሜታይል ኦሬንጅ ፒኤች 3.7 እና ከዛ በታች ስለሆነ አሁንም የኮንሰንትሬሽኑን በደንብ ሳናውቀው እንቀራለን። አሁን ግን ዊክ አሲድ ከስትሮንግ ቤዝ ጋር ሪያክት ሲያደርግ ሶሉሽኑ የስትሮንግ አሁን እዚህ ጋር እንደምታዩት አሲቲክ አሲድ ከሶዲየም ሃይድሮክሳይድ ነው።
equivalent point is greater than 7 ለምን pH ከግሬተር እንዴት ከ7 ይበልጣል? ምክንያቱም ቤዙ is strong weak acid dissociate ሲያደርግ የሚሰጠን conjugate base OH አይሆኑ greater ስለሚሆን ነው። ስለዚህ the pH is above 7 ላይ ደግሞ ያለው ኢንዲኬተራችን ፌኖፊታሊን ነው ማለት ነው። then እዚህ ጋር እንደምታዩት እዚህ at 0 ነው pH የአሲቲክ አሲዱ pH ይሆናል። then ቮሊዩም እየጨመረ ሲመጣ ግን ኢኩዊቫለንት ፖይንትን የምናይበት መጠን እዚህ አካባቢ ነው የምናየው እዚህ አካባቢ ማለት ነው። ኢኩዊቫለንት ፖይንቱ starting pH is higher and the equivalent point pH is higher also ነው የሚለው ማለት ነው። why is the equivalent point at a pH greater than 7 ለምንድን ነው equivalent ፖይንቱ pH ከ7 የሚበልጠው? ምክንያቱም conjugate base of a weak acid is a strong base ስለሆነ የአሲቲክ አሲድ ኮንጁጌት ቤዙ ይሄ ነው። አሲቴት አይሆኑ ማለት ነው። አሁን ሶዲየም አሲቴት እና ዋተር ነው የሚሰጠን አይደል? መጨረሻ ላይ ግን አሲቴት አይሆኑ a strong base that's conjugate base የሚባለው ማለት ነው። a weak acid conjugate base of a weak acid is a strong base ስለሆነ pH ከ7 በልጦ ይታየናል። one of all the acids has been converted to acetate ion. It starts to take the hydrogen from water in solution, creating more OH ion that makes the pH greater than 7. OH ion እየሳበ pH greater than 7 ያደርገዋል እንደማለት ነው። when weak acid acetic acid is neutralized by strong base, the graph varies in two ways. ግራፉ ወደ ሁለት መንገድ ወይ ቫሪ ያደርጋል። the equivalent point is not at pH 7 equivalent to pH 7 ላይ አይደለም and the buffer region exists as you approach the end point. buffer region የምንለው end point እየደረሰ የኢንዲኬተሩን ከለር ሊሰጠን እየተቃረበ ሲመጣ that's buffer region ተብሎ ይጠራል ማለት ነው። you can still calculate the volume of base needed to reach the equivalent point using the formula and volume times mole weak acid require ተመሳሳይ የሆነ ፎርሙላ እንጠቀማለን ማለት ነው። እዚህ ጋር እንደምታዩት የበፈር ሪጅን የምንላቸው አንደኛው ከኢኩቫለንት በፊት ያለው እዚህ ጋር እቺ በፈር ሪጅን ነች። ይሄ ደግሞ አፍተር ኤንድ ፖይንት ያለው በፈር ሪጅን ነው። halfway to equivalent point of the pH NPK የምንላቸው there are 5 situations in which need to be able to calculate pH ካልኩሌት ለማድረግ 5 ሲቹዌሽኖች አሉ። አንደኛው ኢኒሻል ዊክ አሲድ ኮንሰንትሬሽን ይመዘገባል ኤንድ ሁለተኛው ደግሞ የኢኩዊቫለንት ፖይንት ወይም ኢንድ ፖይንት ላይ የነበረውን የፒኤች መጠን እንመዘግባለን። ሶስተኛው ደግሞ ሃፍዌይ ዘ ኢኩዊቫለንት ፖይንት ያለውን እንወስዳለን ማለት ነው። አራተኛው ቢፎር ኤንድ አፍተር ዘ ሃፍዌይ ፖይንት ነው። ፋይናሊ አምስተኛው ደግሞ አፍተር ዘ ኢኩቫለንስ ፖይንት ያለውን ፒኤች መዝግበን የሶስቱን ስታንዳርድ ወስደን ኮንሰንትሬሽናችን ማወቅ እንችላለን ማለት ነው። when a sample of a weak base is titrated with a strong acid, the curve resembles an inverted. አሁን የቀደሙ ግራፍ ከዚህ ተነስቶ እንዲህ ነበር። አሁን ደግሞ weak base ከስትሮንግ አሲድ ጋር ነው። ከዛ ከርቡ እንዴት እንደሆነ ይዩት ተገለበጠ ማለት ነው። ኖዛ ዘ pH at the equivalence point is less than 7 አሁን pH ከ7 ያንሳል። ምክንያቱም ስትሮንግ አሲድ ስለሆነ የምንጨምርበት የዊክ ቤዝ ኮንጁጌት አሲዱ that is ስትሮንግ አሲድ ይሆናል ማለት ነው። ኢንዲኬተር በዚህ ጊዜ ኢንዲኬተር የምንጠቀመው ማንን ይሆናል ማለት ነው? ሜታይል ኦሬንጅ የሚባል ኢንዲኬተር እንጠቀማለን ማለት ነው። እዚህ ጋር እንደምታዩት የኢንዲኬተሮች የፒኤች መጠንና ከለራቸው የሚፈጠር ይሆናል። ሜታይል ቫዮሌት፣ ሜታይል ግሪን ግን እኛ እዚህ ጋር በጣም የሚታወቁት ሜታይል ኦሬንጅ እንደምታዩት እዚህ ጋር አለ ከ3 እስከ 4 ምናምን የምታዩት ነው ከለራቸው።
ሊትመስ ፔፐር የምንላት እዚህ ጋር አለች። የምናውቀው ፌኖፊታሊን እዚህ ጋር ከ8 ነጥብ እስከ 10 ያለውን ብሮሞታይሞል ብሉ እዚህ ከ6 እስከ 7 ነጥብ ምናምን የምናውቀው ነው። እነዚህ ናቸው እንግዲህ የምንጠቅማቸው በጣም ዌል ኖውን የሚሆኑ። ሌሎቹ ኢንዲኬተሮች እዚህ የተዘረዘሩት በእኛ ሀገር ስታንዳርድ ብዙ አይደሉም። ስለዚህ የታይትሬሽን ከርቫችን በየጊዜው የሚቀያየር ይሆናል። ለዛሬ የነበረን ቆይታ ይህንን ይመስላል። በቀጣይ ግን እንዴት ነው how to choose the best indicator for our titration በታይትሬሽናችን ጊዜ እንዴት ነው ቤስት ኢንዲኬተር መምረጥ የምንችል በከርቭ እና በካልኩሌሽን የማሳያችሁ ይሆናል። ለነበረን ቆይታ አመሰግናለሁ። ባይ ባይ።